ሳቤል መላኩ ባላለሁ የዘመን ትራቨል ኤጀንት ባለቤት ነኝ። እና ዛሬ ደግሞ አንዳንድ ጥያቄዎችን አብረን እንድናይ ነው እንግዳ ይዤላችሁ የመጣሁት። እንግዳ ደግሞ ባለቤቴ ናቸው። ባለቤቴ ነው ጌቾ ይባላል። ስራሱን ያስተዋውቀንና በምን ኤሪያ ላይ ዲስከስ ልናደርግ እንዳሰብን እንነግራችኋለን ማለት ነው። እሺ ሰላም እንደምን ዋላችሁ እንደምን አመሻችሁ ጌታቸው ባላለሁ የበርሳቤል መላኩ ባለቤት ነኝ እና ደግሞ የሁለት ሴት ልጆች አባት እና እናት ነኝ እና ያው የበርሳቤል ለመጀመሪያ ጊዜ እንግዳ ሆኜ ባንቺ ፕሮግራም ስቀርብና ደስ ይላል። እንግዲህ ያው ሁላችሁም እንደምታውቁት በምን ይችላል አቅም ማለት ነው ኢስካውንተርስ ማረጋው ፕሮግራሞች ለኛ ለኮሚኒቲያችን የሚጠቅሙ ለህዝባችን የሚጠቅሙ አስተማሪ ናቸው የምንላቸው ነገሮች ነው ያው ይዤ መጣሁት ሁሌ የምታዩት ነገር ነው። ዛሬ ደግሞ ከህዝብ ቆጠራ ጋር በተያያዘ ምን ማድረግ እንዳለብን እንግዲህ ከጌቾ ጋር ዲስከስ እናረጋለን ማለት ነው። ሌላ ካሁን በኋላ ደግሞ አብረን አንዳንድ ፕሮግራሞችን ለእናንተ የሚጠቅሙትን ነገሮች እንደሚያግዘኝ ነው ያው ፊታችን ነው እንግዲህ የምጠይቀው እና አብረን እየመጣን አንዳንድ ሐሳቦችንም እንለዋወጣለን ማለት ነው። እስኪ አሁን ወደ ጥያቄና መልሳችን እንሄዳለን። ስለ ህዝብ ቆጠራ እናወራለን ማለት ነው። በጣም ኢምፖርታንት ቶፒክ ነው። ብትችሉ ለሌሎችም ሼር ብታረጉት በጣም ደስ ይለኛል። ምክንያቱም በጣም አጭር ጊዜ ነው ያለንና ዛሬ ይሄን ነገር በደንብ ማውራት አለብን። ማውራት ብቻ ሳይሆን ወደ ተግባር መሄድም አለብንና እንግዲህ ወደዛ ልወስዳችኋለሁ። ጌቺ እንግዲህ ወደ መጀመሪያ ጥያቄ ልሄድና እሺ ታከብጂብኝ ከባ ጥያቄ ነው መጀመሪያ። እሺ የህዝብ ቆጠራ ማለት ምን ማለት ነው? እስኪ ይሄንን መጀመሪያ አስረዳን። የህዝብ ቆጠራ ማለት እንግዲህ በየሀገሩ እንደምታውቁት በተወሰነ ጊዜ መንግስታት በክልላቸው በአገራቸው ውስጥ በሚያስተዳድሩት ሀገር ውስጥ ያለውን ህዝብ ይቆጥራሉ። እሱ የራሱ የሆነ ብዙ ጠቀሜታ አለው። በተለይ ግን እዚህ አሜሪካን ሀገር ያለውን ሁኔታ ስንመለከት ኮንስቲቱሽኑ በየ10 አመቱ ህዝብ እንዲቆጠር ያዛል እና በግዛት ውስጥ ማለት በዩናይትድ ስቴትስ ኦፍ አሜሪካ ውስጥ ያሉ የሚኖሩ ሰዎች በህጋዊ መንገድ ይሁን ከህግ ውጭ በሆነ መንገድ ይሁን ብቻ በዚህ ሀገር ላይ የሚኖሩ ሰዎች ብዛት ለማወቅ የሚደረግ ስራ ነው እና በየ10 አመቱ የሚደረግ ስራ ነው። ኦኬ ለምን አስፈልገ? ጠቀሜታውስ ምንድነው? ጠቀሜታው ይሄንን በመቆጠራችን ምንድነው ጠቀሜታው? what's the purpose? ብዙ የህዝብ ቆጠራ ብዙ ጠቀሜታ አለው። ብዙዎቻችን ያው እንደምናውቀው ለተለያየ የልማት ስራዎች ስናቀድ የት ቦታ ምን መሰራት አለበት ስንል በዛ አካባቢ የሚሰጠውን ጥቅም የሚያገኘውን ህዝብ ዛት ማወቅ አስፈልጊ ነው። እንግዲህ አንዱ ነው ቀድም እንዳልኩት በመጀመሪያ ደረጃ ይሄ ህገ መንግስቱ የሚያዝ ነው። ስለዚህ መደረግ አለበት። ከዛ ደግሞ እዚህ ሀገር እንደምታውቁት ሰዎች በተወካዮች ምክር ቤትም ሆነ በስቴት ካውንስል የሚወከሉ ሰዎች ምን ያህል ሰው የዛየ ለምሳሌ ሃውስ ኦፍ ሪፕሬዘንታቲቭስ ምን ያህል ሰው መሆን አለበት የሚለውና ላንድ ለተወሰነ ኤሪያ ምን ያህል ሰው ሪፕሬዘንታቲቭ መሆን አለበት የሚለው የሚወሰነው በህዝብ ዛት ነው። ያ አንዱ ነው። ሁለተኛው በተለይ ደግሞ የሚጠቅመው ነገር ምንድነው? የልማት መሰረተ አውታሮች አሉ ኢንፍራስትራክቸርስ የሚባሉ እንደ መንገድ እንደ ትምህርት ቤት እንደ ሆስፒታል እና ሌሎች የኮሚኒቲ ሰርቪሶች ከፌደራል ጋቨርንመንት የሚሰጡ ድጋፎች የሚወሰኑት በሚጠቀመው ህዝብ ዛት ነው። እና ለምሳሌ አሁን ፌርፋክስ ካውንቲ እኛ የምንኖርበት አካባቢ የሚኖረው ህዝብ ዛት ከታወቀ ለፌርፋክስ ካውንቲ የሚደርሰው ማንኛውም በጀት የሚወሰነው በዛ መጠን ይሆናል ማለት ነው። አንድ ካውንቲ ካንዱ የበለጠ ህዝብ ካለው የበለጠ ብር ያገኛል። በዛም ደግሞ መሰረተ ልማቶች ይስፋፋሉ። ትምህርት ቤቶች ለምሳሌ አሁን ይሄ የፊዲንግ ሴንተር ሳሉ አለም ልጆች ደካማ
ማለት በአቅም ደረጃ አቅም ያላቸው ወላጆች ያላቸው ልጆች ትምህርት ቤት ምግብ የሚመገቡት እንደዚህ ካሉ ከሚሰበሰቡም ድጎማዎች ነው እና ለነዚህ አገልግሎት ይውላል። ለምሳሌ አሁን በ2015 ዓመተ ምህረት የፌደራል መንግስቱ ከ675 ቢሊዮን ዶላር ለክልሎችና ለኮሚኒቲዎች አከፋፍሏል እና ያ እንግዲህ የተከፋፈለው በ2010 በተደረገው የሴንሰስ ቁጥራ መሰረት ነው እና እንደዚህ አይነት ብዙ የሆኑ ጠቀሜታዎች አሉት። አዎ፣ ከዚህ ላይ ደግሞ እኔ ትንሽ መጨመር የምፈልገው ነገር ምንድነው አሁን ጌቾ ካለው ላይ ማለት ነው ጠቀሜታዎች በጣም ብዙ ናቸው። እጅግ በጣም በተለይ ይሄንን እኔ አሁን በጣም ሁላችሁም እንድትሰሙኝና እንድትረዱኝ የምፈልገው ነገር ምንድነው አሁን ኮቪድ በነባ አሁን በኮቪድ ጊዜ ማለት ነው እኛ ያ ቮለንቲየርስ እናረክ ስለያየ ነውና አሁን እንነገረን አይደል ምን ያህል ብር እንደሆነ ባጀት የሚደረገው። እንግዲህ በዚህ ባጀት ውስጥ ኢትዮጵያኖች ታክስን ከፍላለን ኢትዮጵያኖች አላነበት ነገር ግን ከዚህ ብሩስ ተጠቃሚዎች አይደለንም። ለምንድነው ስላልተቆጠረን? ይሄ በጣም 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 ያስፈልገናል። እኛ የሚገርማችሁ ነገር ማለት ነው አሁን እዚ ዲሲ ቨርጂኒያ እና ሜሪላንድ አንድ ላይ ሆነን እያገለገልን እንደዚህ ምንድነው ኮሚቴያችን ሰርቭ እናደርግ ሰዎች አለንና ሄደን ማለት ነው ምግብ ስጡን ብለን አንድ ካርቶን ምግብ ለመጠየቅ በጣም ብዙ ዋጋ ከፍለን ነው የምናመጣው። ለምንድነው ስላልተቆጠረን? በዚህ ሰዓት ሁሉም ሰው ችግር ውስጥ ሲገባ ኢትዮጵያዊ የሚለውን ሰው መቁጠር ለነሱ አይችሉም። ለምንድነው? እኛ አልተቆጠርንማ አያቁንማ አለን እኮ ታክስን ከፍላለን እኛ በጣም ብዙ ነን። ነገር ግን ቁጥራችን ስላልተቆጠረ ምን ያህል ኢትዮጵያውያን አለን ብለው ስለማያውቁ አሁን እኛ ሌሎቹ ሁሉ የሚያስፈልጋቸው ነገር በዚህ በኮሮና ጊዜ ሲደረግላቸው ያንን ማግኔት አልቻልንም መጠቀም አልቻልንም። በጣም እየለመንን እባካችሁ ስጡን ይያልን እነሱ ለምሳሌ ለ500 ሰው ከሰጡ በኋላ 100 ከተረፋቸው 100 ለኛ ይሰጡናል 50 ባክስ ሲተርፋቸው 50 ይሰጡናል። አያችሁ ለምን እኛን አልተቆጠርንም? ይሄን ያህል ይደርሳቸዋል ብለው ለኛ ሊሰጡን አይችሉም። እባካችሁ ተቆጠሩ። በጣም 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 ኢምፖርታንት ነው። ሌላ ልጆቻችን እንግዲህ ዝኔ ወለድናቸው ልጆቻችን ደግሞ ያድጋሉ ይማራሉ ሲያገር አይደል ስኮላርሺፕ የሚባል ነገር አለ። እንዴት ነው ማግኔት የሚችሉት? ስንቆጥር ነው ፈንድ ለኛ ሊሰጠን የሚችለው ኮሚኒቲያችን እኛ መርዳት የሚችለው እኛ ስንቆጥር ነው። መቆጠር የሚለው እኔ የዛሬ 10 አመት አሜሪካ ነበርኩኝ ያለፈው 10 አመት ማለት ነው ያለፈው 10 አመት ብትጠይቁኝ ምንም ስለዚህ ነገር መጥቼ ልነግራችሁ አልችልም። ለምንድን ነው ብዙዎቻችን በብዙ ነገር ስንያዝ አናስተውልም። ዘንድሮ ግን ኮቪድ-19 ምን ያህል ኮሚኒቲያችን ውስጥ ችግር እንደሆነ እያየን ነው። ማን ነው የሚደርስልን? ማን ነው የሚተባበረን? አያችሁ ይሄ አሁን የቀረን አንድ ወር ስለሆነ ይሄንን አንድ ወር ሚስ ማድረግ የለብንም። እያንዳንዳችን መቆጠር አለብን። የምንቆጠረው አሁን ባለቤቴ እንዳስረዳችሁ አንደኛ ነገር መንገድ ይሰራል ለኮሚኒቲው ለብዙ ነገር ጠቃሚ ነው። ከዛ በተረፈ እኛ አስ ኢትዮጵያን ደግሞ በጣም በብዙ ነገር ይጠቅመናል። ሌላ አንድ ምሳሌ የምሰጣችሁ በዚህ ላይ ደግሞ ለምሳሌ ቤተክርስቲያኖች ቸርቾች ማለት ነው አሁን ኢትዮጵያውያኖች ለረጅም ጊዜ ኖረናል ነገር ግን የራሳችን የምንለው ቤተክርስቲያን የለንም። መስጊዶችንም ተመልከቱ የራሳችን የሚሉት መስጊድ የላቸውም። ለምንድን ነው እኛ አስ አ ኮሚኒቲ ሄደን መጠየቅ አልቻልንም? ምክንያቱም አልተቆጠርንም። ምን ያህል ብዛት እንዳለን አላሳወቅንም። ነገር ግን እኛ ስትሮንግ ስንሆን እኛ ስንቆጠር እኛ ስንተባበር ግን የምንጠይቀውን ነገር ይሰጡናል ማለት ነው። ልጆቻችን በዛ ይጠቀማሉ ማለት ነው። እኛ ከ10 ከ20 ከ30 አመት በኋላ እናረጃለን። የት ነው የምናርፈው? የት ነው የምንገባው? አያችሁ ወላጆቻችን አሁን የት ነው የሚሆኑት? ያን ሁሉ ማሰብ አለብንና ይሄ ጥቅሙ እያንዳንዳችንን ይነካናል። ስለዚህ እያንዳንዳችሁ ይሄን ነገር ፎርሙን መሙላት አለባችሁ ማለት ነው። ቴንክ ዩ ጌቺ። እሺ ሌላ አሁን ደግሞ የምቀጥለው ጥያቄ በህዝብ ቁጥራ ለመሳተፍ ዜጋ መሆን ያስፈልጋል ወይ? የመኖሪያ ፈቃድ መኖር አለበት ወይ? አንድ ሰው ለመቆጠር ማለት ነው። በጣም ጥሩ ጥያቄ ነው። እንግዲህ የሴንሰስ ወይም ደግሞ የህዝብ ቁጥራ መጀመሪያ እንዳልኩት በዚህ አገር የሚኖር ማንኛውም ሰው ምን ያህል እንደሆነ የሚታወቅበት ዘዴ ነው።
ስለዚህ አንድ ሰው ዜጋ ይሁን ሊጋሊ ሚኖር ይሁን ወይም ደግሞ ፈቃድ የሌለው ሰው ይሁን በዚህ ጥያቄ ውስጥ አይጠየቅም። ስለማይጠየቅ ማንኛውም ሰው በዚያ ሀገር የሚኖር ሰው ወረቀት ይኖረውም አይኖረውም ዜጋ ይሁን አይሁን ሁሉም ሰው መመዝገብ አለበት። ስለዚህ እንደዚህ አይነት ሊሚት የሚያደርግ ወይም ደግሞ የሚከለክል ምንም ነገር የለም እና በዛ መልኩ ማየት አለብን። ኦኬ። ስለዚህ ሁላችንም መቆጠር እንችላለን ማለት ነው። የኢሚግሬሽን ኬዛችንን አይነካብንም። ምንም እንደው አሜሪካዊ መሆን አለመሆናችን አይደለም። ግሪን ካርድ መያዝ አለመያዛችን አይደለም። እያንዳንዳችን መቆጠር አለብን ማለት ነው። እሺ፣ አሁን ወደሚቀጥለው ጥያቄ ደግሞ ሲሄድ ከዚሁ ተመሳሳይ ነው፣ ግን በደንብ እንድታብራራልን ያህል ማለት ነው። ሩሜት ቤቢሲተሮች አሉ፣ አዲስ የተወለዱ ህጻናት አሉ፣ ዘመዶች በቤት ውስጥ አሉ። እነሱ ይቆጠራሉ ወይ? አሁን ሁሉ የዘረዘረሻቸው በሙሉ ይቆጠራሉ። ለምሳሌ አንዳንድ ሰዎች በህዝብ ቆጠራ ጊዜ ሆስፒታል እናት ልጅ ልትወልድ ትችላለች፣ ልጅ ሆስፒታል ነው ያለው። ነገር ግን ልጅ የሚመዘገበው አንድ ቀን እንኳን ቢሆንም በሚመዘገበት ጊዜ ማለት ነው በእናቱ አድራሻ ኖርማሊ ይኖርበታል ተብሎ በሚጠበቅበት አድራሻ ነው መመዝገብ የሚችለው። ሌላው ሩሜት ሆነ ቤቢሲተር እንደዚህ አይነት ነገር በሙሉ ደግሞ የሚመዘገቡት በሚኖርበት ነው። አንዳንድ ሰዎች ከአንድ በላይ አድራሻ ያላቸው ሰዎች አሉ። ለምሳሌ አንዳንድ ሰዎች ቤቢሲተር ሆነው ሌላ ቦታ ይኖራሉ፣ ግን ኖርማሊ ደግሞ የሚኖርበት ቦታ ይኖራል። በዚህን ጊዜ አብዛኛውን ጊዜ የሚያሳልፉት የት ነው እና አብዛኛውን ጊዜ የሚያሳልፉበት ቦታ በዛ ስማቸው መመዝገብ አለበት ማለት ነው። ስለዚህ ማንኛውም ሰው ቀደም እንዳልነው በምንም አይነት የኑሮ ደረጃ ይሁን ከሰው ጋር ተጠግቶ የሚሆን በእንግድነትም ይሁን በማንኛውም ሁኔታ የሚኖር ማንኛውም ሰው በዚህ የህዝብ ቆጠራ እንዲሳተፍ ህግ ያስገድዳል። አዎ። ስለዚህ ሁላችንም መቆጠር እንችላለን ማለት ነው እና አደራ እንድትቆጠሩ። እሺ፣ አሁን ደግሞ መጠየቅ ጥያቄዎች፣ ስንቆጠር ምን ምን ነገሮችን ማሟላት አለብን? ለመቆጠር ምንም የተለየ ማሟላት የሚያስፈልግ ነገር የለም። የቆጠራው ስምን፣ ጾታን፣ እድሜን፣ ቤቱን ገዝተው እንደሆነ ተከራይተው እንደሆነ እና ደግሞ በቤት ውስጥ የሚኖሩ ሰዎችን ብዛት እንደዚህ አይነት ነገር ብቻ ነው የሚጠየቅ። ወይም ደግሞ ዘርም ደግሞ ይጠየቃል ሬስ በሚለው ስር። ከዛ ውጪ ምንም የሚጠየቅ ጥያቄ የለም። ስለዚህ በምንም መንገድ ሰው መዘጋጀት ምንም አያስፈልገውም። የተወለደበትን ቀን ሰው ሁሉ ያውቃል፣ ስሙን ሰው ሁሉ ያውቃል። ሌላ ምንም የሚሆን ነገር የለም። ስለዚህ በዚህ ሴንሰስ ለመሳተፍ ምንም ቅድመ ዝግጅት አያስፈልገው፣ ምንም የሚያስፈልገው ነገር የለም። ማንኛውም ሰው ጊዜ ባገኘ ጊዜ፣ ነገር ግን የተወሰኑ ጊዜ ከማለፉ በፊት መመዝገብ ወይም ደግሞ መቆጠር አለበት። ይሄ በጣም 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 ኢምፖርታንት ነው። አሁን ጌቾ የተናገረው ነገር በቃ የሚያስፈልገው አይዲያችን ላይ ያለው ነገር ብቻ ነው። ሌላ ምንም አይዲያችሁን እስከያዛችሁ ድረስ ይሄንን ነገር መሙላት ትችላላችሁ ማለት ነው። ስለዚህ እባካችሁ አሁንም የምነግራችሁ ነገር ሚስ እንዳታረጉ፣ ፎርሙን እንድትሞሉ። እሺ። ሌላ ደግሞ ለምሳሌ ሶሻል ሴኩሪቲ ወይም ከገንዘብ ጋር የተያዙ ነገሮች ወይም ደግሞ ይሄ ክሬዲት ካርድ፣ ዴቢት ካርድ እንደዚህ አይነት ጥያቄዎች አሉት እዛ ላይ ማለት እንደዚህ በጣም ፐርሰናል የሆኑ ነገሮች አሉ ጥያቄዎቹ ላይ? ጥሩ ጥያቄ ነው። የህዝብ ቆጠራ እንግዲህ ሰዎችን ነው የሚቆጥረው እንጂ ምን ያህል ሀብት አላቸው፣ ምን ያህል እዳ አለባቸው፣ ሶሻል ሴኩሪቲ ቁጥራቸው ምንድን ነው የሚል ኢንፎርሜሽን ጭራሽ አይጠየቅም። የሚያስፈልገው እንዳልኩት ስም፣ እድሜ፣ የትውልድ ቀንም እድሜም ይጠይቃሉ አብሮ፣ ጾታ፣ እንደገና ደግሞ ያው ዘር ይጠየቃል። ከዛ ደግሞ በቤት ውስጥ የሚኖር ሰው ብዛት ስንት እንደሆነ ይጠየቃል። ስለዚህ የቤቱ አባወራ ወይም ደግሞ ማወራ መጀመሪያ ይጻፍና ከዛ በኋላ በቤት ውስጥ ያሉ ሌሎች ሰዎች ደግሞ እንዲሁ ተመሳሳይ ኢንፎርሜሽን እዛ ጋር ይደረጋል። የሚለየው ነገር ምንድን ነው? ከአባወራው ወይም ከማወራው ጋር ያላችሁ ግንኙነት ምንድን ነው ይባላል። ወይ ልጅ፣ የልጅ ልጅ፣ ካዝን ወይም አጎት፣ አክስት፣ እንደዚህ እየተባለ የሚሞላ ነው። ከዚህ ውጪ ሌላ ኢንፎርሜሽን በፍጹም አይጠየቅም። ሶሻል ሴኩሪቲ ቁጥርም አይጠየቅም።
ባንክ ውስጥ ምን ያህል ብር አላችሁም ተብሎ አይጠየቅም፣ ወይም ደግሞ ወደ አለባችሁም ተብሎ ደግሞ በፍጹም አይጠየቅም። ስለዚህ ፒውርሊ የኛን እዚህ ሀገር የመኖራችንን እና ቅድም እንዳልነው የራሱ ጠቀሜታ ስላለው ዘርን ይጠይቃሉ። ምክንያቱም ሰዎች በዘራቸው ምክንያት ብዙ ነገር ሊደርስባቸው ስለሚችል ከእንደዛ ሊደርስባቸው ከሚችለው ነገር መንግስት እንዲጠብቃቸው መብታቸው እንዲጠበቅ በሚል የዘር ነገር አብሮ ይሰበሰባል። ከዛ ውጭ ግን ያው ቤቱ የራሳችሁ ነው ወይስ ተከራይታችሁት ነው ወይም ደግሞ ሌላ የሆነ ስታቲስቲካል ጠቀሜታ ስላለው ነው እንጂ ከዛ ውጭ ሌላ የሚጠየቅ ጥያቄ የለም። ስለዚህ ምንም የሚያስፈራን የሚያሳስበን ነገር የለም እና ይህን እድል ተጠቅመን ብንመዘገብ ብንቆጠር ቅድም ቨርሲም እንዳለችው ብዙ የሆነ ለማህበረሰቡ የሚጠቅም ብዙ የሆነ ጠቀሜታ ይኖረዋል እና አንዳንዴ ሎካል ያሉት የሲቲ ወይም ደግሞ የካውንቲ ምርጫዎች ላይ የኢትዮጵያውያን ቁጥር ከፍ ካለ በምርጫ ላይ የሚያደርጉትን ተጽዕኖ የሚያሳድሩትን ተጽዕኖ ስለሚያውቁ ብዙ አይነት ሶሻል ፕሮግራሞችን ለኢትዮጵያውያን የሚጠቅም ሶሻል ፕሮግራሞችን በጀት ለመመደብ የሲቲ ሜየሮች ወይም ደግሞ የካውንቲ ሱፐርቫይዘሮች ወይም ደግሞ ባለስልጣናት ፈቃደኛ ይሆናሉ እና ሳንቆጠር ስንቀር ግን ምን ያህል ቁጥር እንደሆነ ስለማያውቁ አነስተኛ ቁጥር ከሆነ ብዙም ፖለቲካሊ የምናመጣው ልዩነት ላይኖር ይችላል። በዛ ያል ከሆን ደግሞ በዛ ያልነን በተለይ በዚህ አካባቢ እና ያ ደግሞ መመዝገባችን ያን ቁጥር ከሴንሰስ ቢሮ ስለሚያገኙት በፖለቲካ ላይ የሚያመጣውን ተጽዕኖ ስለሚያውቁ ለማህበረሰቡ መብት ቅድሚያ ይሰጣሉ፣ በጀት ይመድባሉ፣ ኮሚኒቲዎችን ያጠናክራሉ እና ብዙ አይነት ጠቀሜታዎችን ፕሮግራሞችንም ማካሄድ ይችላል ማለት ነው። ካውንቲዎችን ፋይናንስ እየተጠየቀ ስለዚህ ማህበረሰባችን እንዲበረታ ጥቅሞችንም እንዲያገኝ የሁላችን በዚህ ነገር ላይ መሳተፍ ምንም የሚጎዳ ከጥቅም ውጪ የሚጎዳ አንዳችም ነገር የለውም በህዝብ ቆጠራ መሳተፍ። አዎ፣ እዚህ ላይ አንድ መጨመር እንፈልገው ፖይንት ምንድነው? እዛ ላይ የዘር ነገር ይጠይቃሉና እኛ እንኳን እኛ አይደለንም ቀጥታ ከኢትዮጵያ መጥተን እኛ እዚህ ኢትዮጵያ የሆነው ልጆቻችን ራሱ እዛ ላይ ይጠይቀናል። አፍሪካን አሜሪካን የሚለውን ከመረጣችሁ በኋላ እዛ ላይ የሚጠይቀው ላይ ኢትዮጵያንስ የሚለውን ማድረግ አለባችሁ። የልጆቹንም አይደለም የእኛን የልጆቻችንም ኢትዮጵያዊ የሚለውስ ማስገባት አለባችሁ። ሲቆጠር የሚያዩት ኢትዮጵያውያኖች መሆናችንን የሚያውቁት በሱ ነው። ስለዚህ ይሄ በጣም ያስፈልጋል። ስትመርጡ በፍጹም መርሳት የሌለባችሁ ነገር ኢትዮጵያዊ የሚለውን ማጥቆር አለባችሁ፣ እዛ ላይ ምልክት ማድረግ አለባችሁ ማለት ነው። ለዚህ ነው ኢትዮጵያውያኖች ይህን ያህል ናቸው ብለው ማወቅ የሚችሉትና ይህንንም ሚስ እንዳናደርግ። እሺ፣ ህዝብ ቆጠራው በአማርኛ መሙላት ይቻላል ወይ? ህዝብ ቆጠራው ከእንግሊዘኛ ጋር ከእንግሊዘኛ በተጨማሪ በ12 ቋንቋዎች መሙላት ይቻላል። እንደ አረብኛ፣ ስፓኒሽ፣ ፈረንሳይኛ፣ ጃፓንኛ፣ የፊሊፒንስ ቋንቋ፣ የቬትናም ቋንቋ፣ እንደዚህ አይነት ብዙ አይነት ቋንቋዎችን በመጠቀም እንትኑን መሙላት ይቻላል፣ ፎርሙን መሙላት ይቻላል። በአማርኛ ግን መሙላት አይቻልም። አንዳንድ ጥያቄዎች ቢኖራችሁ በ59 ተጨማሪ ቋንቋዎች ደግሞ ለእነዚያ ጥያቄዎች ማብራሪያ ይሰጣሉ። ግን ጥያቄው ፎርሙ ስለሆነ ፎርሙን ለመሙላት እኛ ያለን አማራጭ አንድ ነው፣ እሱም በእንግሊዝኛ ነው የሚሞላው። እንግሊዝኛ ለመሙላት ደግሞ ጥያቄዎቹ በጣም ቀላል ናቸው እና የሚያስቸግርም አይመስለኝም። ግን ለተጠየቀው ጥያቄ አጭሩ መርስ በአማርኛ ፎርሙን መሙላት አይቻልም። እስካሁን ድረስ የለም። ከተዘረዘሩት ቋንቋዎች ውስጥ አንዱ አማርኛ አይደለም። ኦኬ። እና ደግሞ ህዝብ ቆጠራ በየስንት ጊዜ ነው የሚመጣው? ቅድም እንዳልኩት የአሜሪካን ሀገር ህገ መንግስት ህዝብ ቆጠራዎች በየአስር ዓመቱ እንዲደረጉ ይደነግጋል። በዛ መሰረት በ2010 ተደርጓል። አሁን ደግሞ በ2020 ይደረጋል። ስለዚህ በየአስር ዓመቱ የህዝብ ቆጠራው ይደረጋል ማለት ነው። ኦኬ ኦኬ፣ መልካም። አሁን የመጨረሻው ጊዜ መቼ ነው? ዴድላይኑ መቼ ነው? ቀኑ እንግዲህ የህዝብ ቆጠራው የጀመረው ጃንዋሪ አጋማሽ አካባቢ ጃንዋሪ መጀመሪያ አጋማሽ አካባቢ ሩቅ የሆኑ አላስካ፣ እነዚህ ሪሞት የሆኑ ኤሪያዎችን በዛ ተጀመረ። ኤፕሪል ዋን የምርጫ ቀን ማነው የህዝብ ቆጠራ ቀን ተብሎ ይጠራል። ያው እንግዲህ ብዙ ቦታዎች መንቀሳቀስ የሚጀምሩበት ቀን ነው።
እና የሚያልቀው ደግሞ ሴፕቴምበር 30 ነው አሁን ካንድ ወር በኋላ ማለት ነው ስለዚህ ቀረን አንድ ወር ነው ከዛ በኋላ ምርጫው ካለቀ በኋላ ሪፖርቱ ምኑ ደግሞ ከዲሴምበር መጨረሻ ከዚህ አመት መጨረሻ በኋላ ጀምሮ መገለጥ ይጀምራል ግን ምርጫው የሚያቆመው መቆጠር ምርጫው አልኩኝ መቆጠራው የሚያቆመው በሴፕቴምበር 30 2020 ዓመተ ምህረት ነው መልካም እሺ እንግዲህ ሰምታችኋል በጣም አጭር ጊዜ ነው ያለ only 4 weeks ስለዚህ ፈጠን ብለን ይሄንን ፎርም መሙላት ይኖርብናል ማለት ነው ፎርሙን ለመሙላት ከ5 ደቂቃ እስከ 7 ደቂቃ ቢፈጅባችሁ ነው የዛን ያህል ራሱ አይፈጅም just ስማችሁን እድሜያችሁን ይሄን የቤተሰቡን ስም ዝር መጻፍ ነው ስለዚህ ጊዜ አይፈጅባችሁም ይሄን ነገር ማድረግን 5 ደቂቃ ያቺ ነገር በመጠቀማችን ለህይወታችን በጣም ዋስትና ያለውን ነገር እናረጋለን ይቺን 5 ደቂቃ አሁን ግን ባንጠቀምባት በጣም ብዙ ነገሮችን ሉዝ እናረጋለን ደቂቃው 5 ትሁን እንጂ ጥቅሙ ግን እጅግ በጣም ብዙ ነው ስለዚህ ጊዜያችሁን ወስዳችሁ ፎርሙን ድትሞሉ እያንዳንዳችን እንጠቀምበታለን ማለት ነው እሺ የህዝብ ቆጠራውን ኦንላይን ላይ መሙላት ይቻላል ወይ ሌሎች አማራጮች አሉ ወይ በጣም ጥሩ ጥያቄ ነው ይሄ በጣም አስፈዋና ከሚባሉ ጥያቄዎች ውስጥ አንዱ ነው ቅድም ቨርሲስ ተናገር አጭር ጊዜ የሚፈጅ ስራ ተቀመታው ግን ብዙ ነው ብላለች ተቀመታው በእውነትም ብዙ ነው ቅድም እንዳልነው በየ 10 አመት የሚሞላ ነው እና ይሄ ኢንፎርሜሽን በ2020 የተሰበሰበ ዴታ ለሚቀጥሉት 10 አመታት ለሚደረግ ለማንኛውም የልማት ሆነ የፖለቲካ እንቅስቃሴ ከፍተኛ የሆነ መሰረት ነው ጥቅም የሚሰጥ ነገር ነው በዛ መሰረት ነው ሁሉም ነገር የሚታቀደው ስለዚህ ጥቅሙ ለኛ ብቻ ሳይሆን ለልጆቻችን ከዛ በኋላ ለሚመጣው ትውልድ ሁሉ የሚጠቅም ነው ከዚህ በኋላ እንኳን ከኢትዮጵያ ለሚመጡ ሁሉ የሚጠቅም ነገር ነው ማለት ነው ጥሩ ነው ፎርሙን ለመሙላት ብዙ አይነት መንገዶች አሉ 4 አይነት መንገዶች አሉ አንደኛው መጀመሪያ ደረጃ በፖስታ ከሴንሰስ ቢሮ የሴንሰስ ቢሮ ይመጣልና ፖስታው በስፓኒሽ እና በእንግሊዝኛ የተጻፈ ነው ፎርሙ እዛ ላይ ኮድ አለ ለእያንዳንዱ ቤተሰብ የሚላክ ኮድ አለ ስለዚህ ያን ፎርም ሞልተን ዘው ላይ ሞልተን የመመለሻ ኤንቨሎፕም አብሮ ስለሚልኩ እዛ ውስጥ አስገብተን መላክ እንችላለን ያ በጣም ስትሬት ፎርዋርድ እና ቀላል ነው ከዛ ውጭ ደግሞ እኛ ለምሳሌ እንዳደረግነው ምንድን ነው ያደረግነው ኮዷን ወሰድንና ኦንላይን ገብተን እዛ ዳይሬክሽን አለ ዌብሳይት ውስጥ ገብተን ያቺን ኮድ ስናስገባ በዛ መሰረት የኛ ቤት አድራሻ ይመጣል ስማችን በሙሉ ሞላ ነው ያው በርሲ እንዳላችሁ ከ5 ከ7 ደቂቃ እንደ ቤተሰቡ ብዛት የሚፈጅ ነው በጣም አጭር ነው በዛ መሰረት ጨረስን ማለት ነው ስለዚህ አንደኛ ኢንቨሎፕን በመሙላት ማን ነው ፎርሙን በስክሪፕቶ በመሙላት በሚልኩት ወረቀት አሽጎ መላክ ሁለተኛ ኦንላይን መሙላት በጣም በጣም ቀላል ነው ሶስተኛው ደግሞ ስልክ በመደወል ኤጀንቶች አሉ እነዚህ የህዝብ ቆጠራ ባለሙያዎች አሉ ስልክ አለ በዛ ስልክ ደውለው ስሞትን አድራሻውን እና የተለያየ የሚያስፈልገውን ኢንፎርሜሽን ለሰዎች እዛ ላሉት መናገር እነሱ እዛ ላይ ፎርም ሞልተው ሳሚት ያደርጉልናል ማለት ነው ይህ ካልሆነና በተለያየ ምክንያት ለምሳሌ ሪሞት የሆኑ ኤሪያዎች አሉ እንዳልኩት ፖስታ ምን ምን በጣም ብዙ ጊዜ የሚፈጅ እንደዛ ሲሆን ወይም ደግሞ መልስ ያጡ የህዝብ ቆጠራ ባለሙያዎችን ወደ የቤት ይልካሉ እነዛ ሰዎች ግዚ መተው ፎርሙን ሊሞሉ ሊያበረታቱ ምን ሊሉ ይችላሉ እና እነሱን ተጠቅሞ ደግሞ ፎርሙን መሙላት ይቻላል ማለት ነው ግን ኖርማሊ እንደኛ አካባቢ እንደዚህ ከተማ ካይ የሚኖር ሰው ኖርማሊ አራተኛውን ዘዴ ብዙ የምንጠቀመው አይደለም ኦንላይን ብዙ ሰው የሚጠቀምበት ነው ካልሆነ ደግሞ ፖስታውን መሙላት እንጠቀማለን ከዛ ውጪ ደግሞ ስልክ ደውሎ ደግሞ በስልክ ደግሞ ኢንፎርሜሽን መስጠት ይቻላል ማለት ነው ያ እንግዲህ ኦንላይን መሙላቱ ዘንድሮ ነው የተጀመረው እስካሁን ድረስ በፖስታና ሰዎች በመምጣት ነበር ይሄ ነገር ይሄ የህዝብ ቆጠራ ከተጀመረ ጀምሮ እና this year is the first time ኦንላይን ሲሞላ ማለት ነው በጣም ቀላል ነው እጅግ በጣም ቀላል ነው እባካችሁ ፎርሙ ሙሉ ሁላችንንም የሚመለከት ጉዳይ ስለሆነ ማለት ነው እኔ አንድ ነገር ልንገራችሁ በዚህ ላይ አንድ ሐሳብ ብነግራችሁ በጣም ደስ የሚለኝ ሐሳብ ማለት ነው እኔ ምንድነው ያደረኩት
ይሄንን አክቹአሊ በጣም እነ ሃምሪ ማለት ነው በጣም በዚህ ጉዳይ ላይ እየሰሩበት ነው ያሉትና በተለያየ ሶሻል ሚዲያ ላይ ይሄ ነገር እየተነገረ ነው ያለው ቪኦኤ ላይ ቀርቧል የተለያዩ ፕሮግራሞች ላይ የተለያዩ ዩቲዩበሮችም ሰርተውታል አቅርበውታል ይሄው እኛም እየተናገርን ያለ ነው ነገር ግን በጣም እኔ ኢፌክቲቭሊ ይሄ ነገር ሲሰራ ያየሁት ሰው አስተውሎ የሚያረጋው በቤተ ክርስቲያን ብናደርገው እንደገና ደግሞ በኡስታዞች ደግሞ በመስጊድ በኩል ቢያደርጉት እኔ ምን አደረኩኝ እሚሄድበትን ቤተ ክርስቲያን የቤተ ክርስቲያኑ አስተማሪ ነገርኩት ማለት ነው ኦኬ እንደዚህ አይነት ፕሮግራም አለ ስለው the first thing ያደረገው ምንድነው ቤተ ክርስቲያን ላሉት አባላቶች በሙሉ በፕሮግራም በሚደረገው ፕሮግራም ላይ አናውንስ አደረገ እያንዳንዳቸው እንዲሞሉ አደረገ ማለት ነው the next ደግሞ ያደረገው ምንድነው በባይብል ስተዲዎች ላይ አንዳንድ ትንንሽ የምንላቸው ፕሮግራሞች ላይ አሁንም ሰዎችን ለማስተዋወስ እንደዛ ነው ያደረገው ያ ምን ሆነ ማለት ነው ኢፌክቲቭሊ ሰዎቹ በትክክል ፎርሙን ሞሉ ማለት ነው ግንኛ በሶሻል ሚዲያ ስናየው አሁን እኔን ያያያችሁ ነው አይደለ ኦኬ በቃ በኋላ እናረጋዋለን ብላችሁ ተሰውታላችሁ ከዛ ይረሳል ሰዎች ነን በተለያየ ነገር እንያዛለን አንዳንድ ፕራዮሪቲዎች አሉ እንረሳለን አሁን ራሱ እየነገርኳችሁ እኔ ለምን 10 ሰዎች አትሆኑ ለምን 20 ሰዎች አትሆኑ እባካችሁ ሙሉ አንድ ሰው ማተር ያረጋል አንድ ሰው ኦኬ በማንኛውም ነገር ላይ አንድ በጣም በጣም ትልቅ ቫልዩ አላት ስለዚህ እባካችሁ ይሄንን ሰምታችሁ እንደጨረሳችሁ ሁላችሁም ኦንላይን ላይ ግቡና የቤተሰባችሁን ስም የቤተሰባችሁን ኤቭሪቲንግ ይዛችሁ ቁጭ ብላችሁ ሩሜቶቻችሁን አብራችሁ የሚሞሉ ቤት ውስጥ ያሉትን ሰዎች በሙሉ እያስገባችሁ ይሄንን ፎርም ሙሉ ለራሳችን ጥቅም ስለሆነ ማለት ነው ቴንክ ዩ ሶ ማች እንግዲህ በሚቀጥለው ደግሞ በሌሎች ፕሮግራሞች እንመጣለን እኛ ያው ቮለንተሪዎች ነን እሺ ያው ቮለንተሪዎች ነን ደስ ብሎን ነው ሼር ማድረግ ስለፈለግን ነው ወደ እናንተ እየመጣ ነው ባለቤት ደግሞ ሌላ ሐሳብ ካለ ወይ የሚጨምረው ነገር ካለ ደግሞ ለሱ ድሩን እንሰጣለን ለመጨመር የፈለኩት ምንድነው በዚህ በሴንሰስ የሚወሰደው ማንኛውም ኢንፎርሜሽን ለማንኛውም አካል ተላልፎ አይሰጥም ህግ የሚያዘው እስከ 72 አመት ድረስ ያ ኢንፎርሜሽን ለሌላ ሰው አይሰጥም ስለዚህ እኔ አሁን እዚህ ቤት ነው የምኖረው ቤት አለኝ እዚህ ቤት ውስጥ ይሄን ያህል ሰው ይኖራል በኢንፎርሜሽን ሰጥቻለሁ ያ ነገር ሌላ ሰው ቢተላለፍስ የሚል አለ ነገር ግን በፍጹም አይተላለፍም ህግ አይፈቅድም ለሰባ ሁለት አመታት ያ ኢንፎርሜሽን ከተሰበሰበበት ለሰባ ሁለት አመታት ያ ኢንፎርሜሽን ለሌላ ሰው ተላልፎ አይሰጥም ይላልና በዛ በኩል ስጋት እንዳይገባችሁ ለማለት ነው ሁለተኛ ደግሞ ከተወለደ ህፃን ዛሬ ከተወለደ ህፃን ጀምሮ እስከ በህይወት ያለ ማንኛውም ሰው መቆጠር አለበት ምክንያቱም ማንኛውም ያው በህይወት የሚኖር ማንኛውም ሰው ሙሉ ሰው ነው በእድሜ ምክንያት ያው ትንሽ ወይም ትልቅ ሰው የሚባል አለ ስለዚህ ያንም ነገር ደግሞ በዚሁ አጋጣሚ ለመግለጽ ቴንክ ዩ ሶ ማች በጣም በጣም ቴንክ ዩ እግዚአብሔር ይባርካችሁ እና መሰግናለን ጊዜያችሁን ስለሰጣችሁን በጣም ቴንክ ዩ ለሌሎች ሰዎች ደግሞ ሼር አድርጉት በጣም ኢምፖርታንት ነው እኔ ሼር እንድታረጉት ብቻ ሳይሆን አክቹአሊ ራሳችሁ ገብታችሁ እንድትጽፉ ኢንካሬጅ አረጋችኋለሁ ለቤተክርስቲያን ሰዎች ለቄሶች ለፓስተሮች ለኡስታዞች ለሁሉም ሼር አድርጓቸው እነሱን ኃላፊነቱን ብንሰጣቸው በጣም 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 ለብዙ ሰው ፎርሙን እንዲሞሉ ማረግ እንችላለን ኡስታዝ ማለት የመስጊድ የልክ እንደ አሁን በኦርቶዶክስ ቄሶች እንደምንለው በፕሮቴስታንቶች ሼክ አይደል የሚባለው ኖ ኖ ኖ ኡስታዞች ነው የሚባለው ኡስታዞች ማለት አስተማሪዎች ማለት ነው ልክ ነኝ አይደል ያ በቃ ተባረኩልን በጣም ቴንክ ዩ ሶ ማች ያው ዛሬ ባለቤቴን ተዋውቃችሁታል በሚቀጥለውም ደግሞ እንግዲህ እየመጣ አንዳንድ ነገሮች አብረን ይዘን እንመጣለን ተባረኩልኝ እግዚአብሔር ቢፈቅድና በህይወት ብንኖር በሚቀጥለው ጊዜ ደግሞ በሌላ ፕሮግራም እንመጣለን ደህና ሁኑ